ወደ ሶስተኛው ክፍል የምንሄድበት ጊዜ ሆናል። አብራችሁን የቆያችሁ ብዙ ቅም ነገር ያገኛችሁ እንደሆነ ተስፋ አድርጋለሁ። አሁንም ስለ ቆዳ ጤንነት እየተመለከተን ያለ ነው። በተለይ ባኗኗር ዘይቤያችን እንዴት ልናስተካክለው ልንጠብቀው እንደምንችል የሚታመሙ ደግሞ ምን ሲሆን እንደሆነ እያየን እንገኛለን። እንግዲህ ቆዳ በጣም ትልቁ አካል ከሆነ ትልቅ ጥንቃቄና ትልቅ ትኩረት ይፈልጋል ማለት ነው። በሳይኮሎጂ ደረጃ በጣም ሊረብሽን የሚችል ነገር አንዱ ቆዳ ነው። ቆዳ ላይ የሚወጣ ማንኛውም ነገር አእምሮን ያስጨንቃል፣ ይረብሻል። ስለዚህ ይህንን አካል የምንጠብቅበት ሁኔታ አእምሯችን የምንጠብቅበት ሁኔታ ጋር በቀጥታ የሚያያዝ ነው እያስባለሁ። እና እንግዲህ እንደተለመደው እግዚአብሔር በሰጠን ተፈጥሯዊ መንገዶች አካላችንን ቆዳችንን የምንጠብቅበት መንገድ እናነሳለን። የመጀመሪያው በአምላክ መታመን ነው። ለየትኛውም የጤና ችግርና ሁኔታ በእግዚአብሔር ላይ መታመን፣ በፈጣሪ ላይ መታመን በጣም አስፈላጊ ነው። አንድ ጥናት ስመለከት ነበር እና በዘፈቀደ የሚደረግ ተግባር የሚል ትርጓሜ ሰጥቶታል እና በጣም ትርጉሙ ደስ ይላል። ራንደም አክት ኦፍ ካይንድነስ፣ በዘፈቀደ የሚደረግ ጥቅም የማታገኙበት ግን መልካም የሆነ ተግባር፣ ሌላውን የሚያስደስት ተግባር ስታደርጉ ሰውነታችሁ ውስጥ በተለይ ኦክሲቶሲን የሚባለው ሆርሞን ይመነጫል። ይሄ ኦክሲቶሲን የሚባለው ደግሞ ቆዳችን እንዳይታመም የሚያደርጉ ንጥረ ነገሮችን ይለቃል፣ ወይም ደግሞ ፍሪ ራዲካልስ ምንላቸው አሉ። እነዚህ ቶሎ ቆዳ እንዲያረጅ የሚያደርጉ ነገሮች ናቸው። እነዚህን ነገሮች ከሰውነታችን ውስጥ ይቀንሳቸዋል ኦክሲቶሲን። እና በዘፈቀደ የሚደረግ የደግነት ተግባር ለማንኛውም ቆዳ ብርሃን መስጠት ይችላል ነው ጥናቱ የሚለው። እና በጣም ደስ ይላል። ደግነት በጣም መልካም ነገር ነው። እነዚህ ኦክሲቶሲን የሚባለውን ሆርሞን እንዲመነጭ ያደርጋል፣ ቆዳችን ቶሎ እንዳያረጅ ያደርጋል ማለት ነው። በዛው ልክ ደግሞ መልካም ያልሆነ ነገር፣ መጥፎ የሆነ ሀሳብና ድርጊት መልሶ ውስጥን ይረብሻል። ይሄ ደግሞ ፊትንም ያጠቁራል፣ ቆዳንም ያበላሻል። መጽሐፍ ቅዱስ በአንድ ቦታ ላይ አንድ ታሪክ ያስቀምጥልናል። ዘፍጥረት ምዕራፍ 4 ከቁጥር 5 እስከ 7 የመጀመሪያው ግድያ የተፈጸመበት ቦታ ነው በሰው ታሪክ። ሁለት ወንድማማቾች፣ የማን ታሪክ እንደሆነ ታስባላችሁ ብዬ አስባለሁ። የአቤልና የቃየል ነው። እና ቅዱስ መጽሐፍ ምን ብሎ ነው ስለዚህ ነገር ይጻፈልን? እንግዲህ አቤል ያደረገው መስዋዕት በጣም ተቀባይነት ስላገኘ ቃየል በዚህ ይናደዳል። እና ቃየልም እጅግ ተናደደ፣ ፊቱም ጠቆረ ይላል። እግዚአብሔርም ቃየልን አለው፣ ለምን ተናደርክ? ለምንስ ፊት ጠቆረ? መልካም ብታደርግ ፊት የሚበራ አይደለምን ይለዋል። እና መልካም ተግባር ፊትን ያበራል። መልካም ተግባር ውስጥ ብቻ አይደለም፣ በፊት ገጽታችንም ይንጸባረቃል። ውበታችን ይሆናል፣ ደምግባታችን ይሆናል መልካም ተግባር። ስለዚህ ይህንን እናደፋፍራለን። የቆዳ ቅድም ስላችሁ ነበረ፣ የኢሞሽናል ጤንነታችን፣ የስሜት ጤንነታችን ጥሩ ሲሆን በምላሹ የምናየው ቆዳችን ጥሩ ይሆናል። እና በተለይ ደግሞ ጭንቀት ካለ፣ የተደበቀ የውስጥ መረበሽ ስሜት ካለ፣ በብዙ መልኩ የሚታይ የሳይካትሪ በሽታ ካለ ራሱን የሚገልጸው ብዙ ጊዜ በዚህ ነው። እና አንዳንዴ የስነ አእምሮ ችግር የገጠማቸው ሰዎች አይታችሁ እንደሆነ አንዳንዴ ያለማቋረጥ ቆዳቸውን፣ ጸጉራቸውን ሲነጩ ታያላችሁ። እንደገና ደግሞ ቆዳቸውን በስለታማ ነገር አይታችሁ እንደሆነ አላውቅም፣ እንደዛ ያደርጋሉ። ኦኬ፣ ውስጥ ሲረበሽ ቆዳም ለአደጋ ማድረስ ይመጣል ማለት ነው። እና አንዳንዴ ደግሞ በቃ የሆነ በትላትል ወይም በጎጂ ነገር የተሞሉ ኢንፌስትድ የሆኑ የሚመስላቸው ሰዎች አሉ። ሳይካትሪክ ዲስኦርደር ናቸው፣ ግን ቆዳ ጋራ ሊያያዙ የሚችሉ ናቸው። ስለዚህ እነዚህ አይነት ሁኔታዎች አሉ። ሌላ ደግሞ በጣም በርካታ የቆዳ ኮንዲሽኖች አሉ። ለምሳሌ የአክኔ ወይም ደግሞ ብጉር በተለምዶ የምንለው አለ። እንደገና ደግሞ የሄር ሎስ መላጣነት ወይም ደግሞ የጸጉር ማነስ ወይም መታጣት አለ። ሌሎች በጣም በርካታ ሶሪያሲስ፣ ኤግዜማ፣ የቆዳ መቆጣት በሽታዎች ናቸው። በተለያየ መልክ በጣም በርካታ በሽታዎች ናቸው ያሉት። በሀገራችን ከ15 በላይ የሚሆኑ ኬዞች ወደ ቆዳ ክፍል የሚሄዱ ናቸው እና ሰፊ ችግር አለ። አንዳንዴ ደግሞ ከመጠን በላይ የሚያልባቸው ሰዎች አሉ። ሃይፐር ሃይድሮሲስ
እነዚህ ብዙዎቹ ምክንያታቸው ሲጠና ትሬስ የሚደረገው ወደ ኋላ ሲጠና የኋላ የሚገኘው አንዱ ነገር የሳይኮሎጂካል ፕሮብለም ነው። የአምሮ እና የጭንቀት ወይም በተለያየ መልክ የሚመጣ ነገር ሊሆን ይችላል። ስለዚህ ሊባባስም ይችላል ወይም ደግሞ ሊከሰትም ይችላል። እና ይሄ በእግዚአብሔር መታመን የሚለው ነገር ለቆዳ ጤንነት ምን ያህል ወሳኝ እንደሆነ ታያላችሁ። በእግዚአብሔር መታመን ማለት እንግዲህ በብዙ ትምህርቶቻችን ደጋግመን እናነሳዋለን፣ እግዚአብሔር የበላይ እንደሆነ፣ እንደሚወደን፣ እንደሚጠነቀቅልን፣ ደግሞ የኛ ጉዳይ ከኛ በላይ በባለቤትነት ሊያስተዳድረው እንደሚችል ማመን ማለት ነው። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋላት እንደገፍ፣ በመንገድ ሁሉ እርሱን ወቅ፣ እርሱም ጎዳናን ያቀናልሃል። ውስጣችን በዚህ እምነት ሲሞላ ጭንቀቶቻችንን ሁሉ ሸክማችንን ለሚሸከምልን አምላክ ስናስረክብ ውስጣችን ሰላም ያገኛል፣ እረፍት ያገኛል። ስለዚህ ይሄ ደግሞ በቆዳ ጤንነታችን የሚገለጽ ይሆናል እና ለየትኛውም የቆዳ ጤንነትና ችግር በእግዚአብሔር መታመን የመጀመሪያው ሕክምና ወይም የመጀመሪያው ራሳችንን የምንጠብቅበት መንገድ እንደሆነ እናያለን ማለት ነው። ሌላው ሁለተኛ ላይ የምንመለከተው ኦክሲጅን ነው፣ ንጹህ አየር። እንግዲህ በቆዳችን ላይ ከሚታዩ ምልክቶች አንዱ ሰውነታችሁ ኦክሲጅን ሲያንሰው ቶሎ የሚታየው ምልክት ቆዳችን ብሉይሽ ይሆናል ወይም ሰማያዊ ይሆናል። ይሄ በሕክምናው ሲያኖሲስ የሚባል ቃል ነው የምንጠቀመው። የኦክሲጅን ያነሰው ደም ማለት ነው። ስለዚህ ኦክሲጅን ለደማችን ጤናማነት በጣም ወሳኝ ነው። ያ ደም ጤናማ ሲሆን ደግሞ ቆዳችንን በዛው ልክ ጤናማ ሆኖ መጠነ ሙቀትን የመቆጣጠር ስራውን ይሰራል ማለት ነው። ሶስተኛ ቴስቲሞኒ ገጽ 74 በአንድ መጽሐፍ ላይ እንዲህ የሚል ሀሳብ እናገኛለን። ለአካላችሁ የሚተነፍስበትን እድል አልሰጣችሁትም። የቆዳ ቀዳዳዎች ወይም ሰውነት የሚተነፍስባቸው ትናንሽ አፎች ራሳችን ያገኘነው ከዚህ ነው ተዘግተዋል። ከዚህም የተነሳ ሰውነት በቆሻሻ ተሞልቷል። እንግዲህ ቆዳችን ይተነፍሳል። የሚተነፍስበት አፍ ከተዘጋ ሰውነት በቆሻሻ ይሞላል። ሲምፕል፣ በጣም ቀላል። ስለዚህ ሰውነታችን በሳምባችን ብቻ አይደለም የሚተነፍሰው፣ በቆዳችን በኩልም ቆሻሻውን ይተነፍሳል። ስለዚህ ይህንን በጥንቃቄ መጠበቅ በጣም አስፈላጊ ነው። ንጹህ አየር ደምን ያጠራል፣ ቆሻሻ የሚወገድበትን ሁኔታ ያስተባብራል ወይም ፋሲሊቴት ያደርጋል። እንቅስቃሴ፣ እንዴት ነው በእንቅስቃሴ የቆዳ ጤንነታችን የምንጠብቀው? መደበኛ የሆነ የአካል እንቅስቃሴ ሲኖር በቆዳ በኩል የሚወጣው ቆሻሻ እንግዲህ እየተሻሻለ ይሆናል፣ ደም ፍሰቱም ይጨምራል። ስለዚህ በተለይ ደግሞ ታይፕ 2 ስኳር ታማሚዎች ቅድም ስንመለከት ነበረ እንቅስቃሴ ማድረጋቸው ስኳራቸውን ኮንትሮል እንዲያደርጉ ያደርጋቸዋል። ስለዚህ ለቆዳ ጤንነታቸውን በጣም ወሳኝ እንደሆነ እናያለን። በቆዳ ላይ በቆዳ የሚሄደው የደም ፍሰት እየጨመረ በሚሄድበት ጊዜ ሰውነታችን ብዙ ንጥረ ነገር፣ ብዙ ደም ወደ ቆዳ ስለሚመጣ በዚህ አማካኝነት እንግዲህ ቆዳችን የተሻለ ሻይን ያደርጋል፣ ያበራል። ኤክሰርሳይዝ የሚያደርጉ ሰዎች ቆዳቸው በጣም ጥርት ያለ ነው። ስለዚህ ኤክሰርሳይዝ በጣም መልካም ነገር ነው። ኤክሰርሳይዝ እንድታደርጉና የቆዳ ጤንነታችሁን እንድጠብቁ በዚህ አጋጣሚ እንመክራለን። ሌላው የፀሐይ ብርሃን አለማግኘት ደግሞ በጣም ወሳኝ በሽታ ላይ በጣም የሚችል ነገር ነው እናያለን። ቅድም በሽታው ሊመጣ የሚችልባቸው ሁኔታዎች ስንመለከት ነበር ትዝ ይላችሁ እንደሆነ እና የፀሐይ ብርሃን በጣም ከሚገባ በላይ ከሆነ የስኪን ካንሰር፣ የቆዳ ካንሰር ሊያመጣ ይችላል። አለማግኘት ደግሞ መቼም ተክሎችን አይተን ምን ሊፈጠር እንደሚችል መገመት አይከብደንም። በቂ የሆነ ፀሐይ ብርሃን ያገኘ ቆዳ ኢላስቲክ ይሆናል፣ በደንብ የሚያበራ ሻይን የሚያደርግ ይሆናል እና ከዚህ አንጻር የፀሐይ ብርሃን ፊታችን እንዲበራ፣ መልካችን ጥሩ እንዲሆን፣ የቆዳ ጤንነታችን ደግሞ ጥሩ እንዲሆን እንዳይበለዝ
يا إلاستيك يعني يا ملة تبهاريهم إن داتا من عرقه بزي بس هاي أما كان يتنوجن كل كملاي موني اللي بتم يعني بدم بتحسبه بيت يسفل قال أنت اللي في ماتات يبستعمل كلاك لك من كم عدا كم لك ودات إنه تم يسفل جو يتلاقيه ونترنا جروش دايم مرة تبى ما عندك بكل اللي جوا عندهم يشيل تمر كتنال سلزي يتتراك كم أنت في اترك قال له بك وداوس كولاجين ميبالون نجار مامرت يكلك لان بكينكلف دوم ماغينيو مثالي سيتوتش سو بزو واتر لوس يا اوها بكنت يا غاتماچوال انغدي مندنو ميهونو بكينكلف اندالاغينير ميتايباچو بتام بركاتا منغروچالو اندو قوداچن نو اندو قوداچن نو عيناچن ليلوچن بزو مناقبت منغدا الله تلك انقلف بميهونو بت كزي بتام تلك يا ديب سليب سينورن انغدي بانقلف ساعات نو يا ሰውነታችን የእድገት ሆርሞኖች ግሮዝ ሆርሞን ምንላቸው በተለይ ፒቲዩታሪ ግላንድ የተባለው ስራውን የሚሰራው እንግዲህ ለቆዳ ጤንነት የሚያስፈልጉ የተለያዩ ፕሮቲኖች ግብአቶች የሚዘጋጁት በእንቅልፍ ጊዜ ነው ስለዚህ በቂ እንቅልፍ ስትተኙ ይሄ የተፈጠረ ስራ ወይም ሂደት ይቀጥላል ማለት ነው በዚህ የተነሳ ቆዳቸው ጤናማ ሆኖ ይቆያል ማለት ነውና ብዙ ጊዜ ላናስተውለው እንችላለን እንቅልፍና ቆዳ ምን አገናኛቸው በጣም ይገናኛል ስለዚህ ጤናማ የሆነ የተፈጥሯዊ ቆዳ ጤንነት እንዲኖረን እንቅልፍ የማይተካ ሚና አለው በርከት ያለ ውሃ መውሰድ ይሄ መቼም በጣም ትኩረት ምናደርግበት ኤሪያ ነው በብዙ መልኩ ንጽህናን ምንጠብቀው በውሃ ነው ስለዚህ ከውጪ ውስጥ ከውጪ ሰውነታችንን በነግራችን ላይ እንደሚያጸዳ ውስጣችንን እና በውስጥ የተፈጠረውን ቆሻሻ ለጽዳም የሚችለው ውሃ ብቻ ውሃ ተመረጭ ነው ለዛ ነው ስለዚህ ውሃ መጠጣት በጣም አስፈላጊ ነው ካልሆነ ደግሞ ሰውነታችን በብዙ መልኩ ሰውነት የተፈጠረ ቆሻሻ በቆዳ ይወጣል ይሄ በተለይ የውስጥ ጤንነት ጥሩ ካልሆነ በያጫዋለው በውጪ ባለው ቆዳችን ላይ ብዙ ምልክቶች ኢረፕሽኖች የተለያየ የቆዳ ላይ ምልክቶች ይታያሉ በዚህ የተነሳ ብዙ ለናውቅ እንችላለን የውስጥ ችግር በቆዳ ላይ የሚከለጠው ስለዚህ ይሄ አንዱ ነው ሌላኛው በተለይ ደግሞ ሰውነታችን ከታጠብን በኋላ ምን ለብሳቸው ልብሶች ጤናማ መሆን አለባቸው ንጹህ መሆን አለባቸው በተቻለ መጠን እዚህ ላይ ትኩረት ማድረግ ይጠይቃል ካልሆነ አንድ ጽሁፍ አለ እንግዲህ አውቶ ኢንቶክሲኬሽን ራሳችንን መልሰን ምናቆሽበት መንገድ ወይም ደግሞ ምን መረዝበት መንገድ አለ ሰውታችን ከታጠብን በኋላ ንጹህ ልብስ ማድረግ መቻል አለብን የልብስ ውስጥ ያለው ቆሻሻ እንግዲህ እኛ ብቻ ሳይሆን የምንለብሰው ልብስ የምንተኛበት መኝታ የምንለብሳቸው አልጋ ልብስ ትራስ ኤቭሪቲንግ በዙሪያችን ያለ ንጹህ መሆን አለበት ካልሆነ በአካባቢ ያለው ቆሻሻ ቀስ በቀስ ወደ ውስጥ ተመልሶ የሚገባበት እንግዲህ ቆሻሻ የምናስወግድበት አካል ነው ብለናል ይሄ ቆዳ በጤንነትና በጥንቃቄ ካልተያዘ ውጭ ያለውን ቆሻሻ ደግሞ ወደ ውስጥ ምናስገባበት መንገድ አለ ይሄ በዋናነት የሚሆነው በምንለብሳቸው ልብሶች በመንተኛባቸው የመኝታ ቦታዎች ላይ ያሉ ልብሶች ናቸው ማለት ነው ስለዚህ እነዚህን ነገሮች ልብ ማለት ማጤን ያስፈልጋል ማለት ነው ካልሆነ መልሰን እንመረዛቸዋለን በቂ የሆነ ውሃ መጠጣት የቆዳ ጤንነትን በደንብ ምንጠብቅበት ነው እንግዲህ ቆዳ ሲደርቅ ነው ብዙ ችግር የሚመጣው እዚህ ላይ አንድ ነገር ላንሳ በቂ የሆነ ውሃ የሚጠጡ ሰዎች ሌላ ተጨማሪ ብዙ የኮስሜቲክስ እንትን ያስፈልጋቸው ወጪ ያስፈልጋቸው ብዙ ጊዜ ግን የውስጥ ችግራችንን ወይም ዋናውን ችግር ትተን በተለያየ የውበት መጠበቂያ መንገድ ለመሸፈን ጥረት እናደርጋለን እውነታው ግን ብዙ ችግሮቻችን ሰውነታችን ለምሳሌ የሚደርቀው ከንፈራችን የሚደርቀው ፊታችን እንደዛ የሚሆነው በቂ ውሃ ስላልጠጣን ነው በቂ ውሃ መጠጣት መፍትሄ ሆኖ ሳለ ይሄ የተፈጠረውን ችግር በውበት መጠበቂያ ነገሮች ለመሸፈን መሞከር ብልህነት አይመስለኝም ስለዚህ ይሄ ነገር ብናስብበት ጥሩ ነው ከንፈሮቻችን ሲደርቁ ምናረጋቸው ነገሮች አሉ ግን የተሻለው ነገር ለምን እንደሚደርቁት በቂ ውሃ መጠጣት ቆዳችን የምንጠብቅበት መንገድ ነው ስለዚህ ውሃ ጠጡ የሚል ማደፋፈሪያ ለመስጠት ወዳለሁ
قدم سنانا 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 بر راساتشن المجزات ميجبان نجاوتش حلو بوانا نت عندنا ياو كوداعا ميجنا ياو تنباهو وين سيجار إيه تولك ودان ديرج رجال بتأم بكتة يتنا شكرو جامدال ودان ديرج وكم يرجعو دعنا رجمو يا وزتي كمت أبلاين دي منج رجال سلازي بزو يا سيجارة تتكامي وتويم تنباهو ميج أسوس وات في تاتشو وداتشو بتأم أويلي لما يهانو نا يا يتكاماتشك وشاشة قدي كسامي تاتشن بتلاقي من قبل ما وقعت ترت على قالنا بزوج زي يا بجور تتكيوش يهونارلو نا عنده هنا ولا تاني رقمه وداتشن مهونة أتك عليه سامي تاتشن من تبقى بيت من قبل راس تاتشن بتكلني على بس مجزات مش على اللبن لبس سونتن بدم بمشفن على اللبن عند بوتا بتأمك عند بوتا دمو بتأمك أسك أزام هنا يتبقى هاي تبقى بيت سلازي بكي دم يعني كودا مو كاتنو دعنا دمو شاين يركان ينت أحد اللهم بتك أراني ودعمو نقول بكي يهونا دم زور ما عن كودا بتأمي نتاد نقولي يا بتأمر كاتيت إن أشكرش ليه متأجلنا تكلين يا الله بس متأسف على البيت كدم سنانة سنة بردم وراساتشن مجزات ميجبان كالكولنا كافين كالباد شون ترانا غروشنا نزيك ودان ديدك عندما يرك سنة ملكة نبرنا كن نزي نغروش متاك أبم بنان شاين الكولن ماس وقت كودات شون بتروت إنت إمت أبكو بت منغرنا ومالتنا ودان مغاقب سنة متا إنما يهون يا مجاجب سرعات لقودات إنمت بتأمسين بفيتامينوتشنا بمينرال تشبلس أجا أتكلتن مثلا تعرجة يا مجاجب سرعات بزويل مثلا بزويل تتباب بس كلا اللي بلويت سكاجة زيارة دم التايوت تفت رأيون وبت أبكو يتسكاجة مجاجب سرعات قودات شنو من تبكو بس من قرنو سلزي مجبات شو ليه تكو تارجو مجبات شو ليه بستارجو بزو ደግሞ ደስ የሚለኝ ነገር እነዚህ ተፈጥሮ ውስጥ ያሉት ንጥረ ነገሮች እንዳሉ ብንጠቀማቸው ቆዳችን ለመጠበቅ በጣም ወሳኝ ናቸው ከዛ መካከለ አንዱ ሎሚ ነው ለንጠቀመው እንችላለን ለቆዳ ጤንነት በጣም ወሳኝ ነው ሌላው ደግሞ ካሮት አለ ካሮትም በጁስ መልክ ልንጠቀማቸው እንችላለን ጨምቀን ቆዳችንን መጠበቅበት መንገድ ነው እንደገና ደግሞ ሴለሪ ሴለሪ ኩከምበር በብዙ መልኩ ቆዳችን መንጠብቅበት ወይም በተለምዶ ኬር እንለዋለን በአማርኛ የፍሩቶች ፍሩት ዳይት አንዳንዴ እንዲህ ያለ ጤና ችግር ሲገጥማችሁ የቆዳ ችግር ሲገጥማችሁ ሰውነታችሁን የማጽዳት ፕሮግራም ብቻ በመከተል ብዙ ችግሮቻችሁን ልታስተካክሉ ይችላልላችሁ ሌላ ህክምና ሌላ ነገር ከመአድረግም በተሻለ ሁኔታ የተወሰነ ቀናት በፍሩት ዳይት ፍሩት ላይ ብቻ ተቆራጥ አድርጎ የተለያዩ ፍሩቶችን በመመገብ ሰውነታችሁ የተለመደውን መደበኛ መጋገብ ስርዓት ተቶ ፈሳሽነት ያላቸው የተለያየ ጁሶችንና ፈሳሾችን ብቻ በመውሰድ ብዙ የጤና ችግራችሁን ለተስተካክሉ ይችላልላችሁ ክሊንሲንግ ፕሮግራም ማለት ነው ሰውነትን የማጽዳት ፕሮግራም በዚህ ፕሮግራም ውስጥ ዋናው ቁም ነገር ዋናውና ምግቦችን ብዙ ጊዜ ምን በላቸው መደበኛ ምግቦቻችንን ተተን ቀለል ያለ አመጋገብ ስርዓት ብዙዎቹ ፍሩቶች ፍራፍሬዎች ለመፈጨት ከ3 ሰዓት በላይ ፈጁ ምን መላቸው በጁስ መልክ ሲሆን ደግሞ በ30 ደቂቃ ውስጥ ወዲያው አብዞርብድ ይሆናል ቀለል ያለ የጾም ፕሮግራም በመከተል ቆዳችንን ምናጠራበት ምናጸዳበት መንገድ አለ ማለት ነውና የሌሎች የቆሻሻ ማስወገጃ ክፍሎቻችን ንጹህ ሲሆኑ ቆዳችንም በዛው ልክ ጤናማ ይሆናል ጫናው ይቀንስለታል ካልሆነ ግን ሌሎች የቆሻሻ ማስወገጃ ስርዓቶቻችን ከታመሙ ብዙ ጊዜ በቆዳ በኩል ለመውጣት ጥረት ያደርጋሉ ቆዳ በዛ ይታመማል የሚለው ነገር አንስተናል እነዚህን የተለያዩ ፍራፍሬዎች እና አትክልት አይነቶች በመጠቀም ጤናችንን እንጠብቅ እንችላለን ቆዳ እንዳይደርቅ ምን ማድረግ አለብን ከምግብ በምግብ ክፍሎቻችን ከፍተኛ የሆነ የቅባት እህሎችን ቆዳችንን ለመጠበቅ ልንጠቀማቸው እንችላለን ተልባው አለ ሰሊጥ አለ ሱፍ ኑግ አቮካዶ እነዚህ በጣም ወሳኝ እንላቸው በቅርብ ደግሞ ያወቁት ነገር አለ ኢትዮጵያ ውስጥ አንዱ በዚህ በቅባትሎች ዘር የሚመደበው
دبرق وين تشاسيد لقودات إنات باي إسنشال فاتي أسيد ميبالو يمكن كفلو تشالو السو ببزات يالله سلخونة النزيد يكبات هلوش متى كم بنتشل ترونه ليلاو يورا زيت قودان لما لسلس دايدرك لما درك ترو نو كوكونات تمرج نو جنين يهاجر بزو يميكين يارلم ميكين كونة ككوكونات የሚዘጋጁ ምርቶች እንደገና ኮኮናት ራሱን ቀባትነት አለው ሰውነት እንዳይደርቅ ቆዳ እንዳይደርቅ ይልቁንም ደግሞ እርጥበቱን እንደጠበቀ ውበቱን እንደጠበቀ እንዲቆይ የምናርግባቸው መንገዶች ናቸው ማለት ነው እና ጥንቃቄ ማድረግ አለብን ከዛ ወጪ በብዙ መልኩ ልንጠቀመው እንችላለን ኪያር ወይም ኮከምበር ጁሱን ጨምቃችሁት በጥጥ ቆዳ ላይ ወይ የታመመ ቆዳ ላይ ልታረጉት ይችላልላችሁ ያ የታመመ ቆዳ ክፍል ይሄንን ከኩከምበር የሚገኘውን ፈሳሽ ሲያገኝ የተወሰነ የሰውነት የተቆጣ ሰውነት ካለ ሊያስታግስ ይችላል በብዙ መልኩ ሊረዳ ይችላል በተለይ በጣም ሞቃት አየር በሚበዛበት ጊዜ ይሄንን ማድረግ ጥሩ እንደሆነ በዚህ በአመጋገብ ላይ ጥናት ያደረጉ ሰዎች ይመክሩናል አንዳንድ ደግሞ በጣም እንግዲህ ቆዳን በጅጉ የሚጎዳው ቃጠሎ ነው ከእሳት የሚመጣ ይሆናል ወይም ውሃ ፈልቶ ተደፍቶ ይሆናል ቆዳችን የሚጎዳበት ሁኔታ አለ ቀድሞ የሚጎዳው ክፍል ላይ ነውና በዚህ ጊዜ ኩከምበር በዚህ ሁኔታ ላለ ሰው የኩከምበር ጁስ በብዙ መልኩ ሊጠቅመው ይችላል ጥቅል ጎመን አብዛኛዎቹ የቆዳ ሸፍታዎችና ህመሞች ማሳከኮች የቆዳ መቆጣት ምልክቶች ካሉ ጥቅል ጎመን በጣም ወሳኝ ነው ምንድነው ማድረግ ምን ይችላል ጥቅል ጎመኑ ቀላል ነው ወስዳችሁ እንዲደማ ማድረግ ነው ወይም ፈሳሹ እንዲወጣ ማድረግ ነው ትንሽ መቀጥቀጥ ነው ከዚያ ደግሞ ያ የታመመበት የቆዳ ክፍል ላይ ማድረግ ከዚያ በኋላ በላስቲክ መሸፈናችሁን ግን እርግጠኛ ሆኑ እና ይሄ በጣም ወሳኝ ነው ሌላ ብዙ ስለማናገኘው ከተገኘ መልካም ነው ሰየው ነው ሞላሰስ በስኳር ማምረት ሂደት ውስጥ ከሚገኙ ተረፈ ምርቶች አንዱ ነው እኛ ሀገር እንግዲህ ለማግኘት ጥረስና አድርግ ብዙ ጊዜ ለከብቶች እንደ መኖ ከሌላ ነገር ጋር ተደባልቆ እንደ ማፋፊያ ይሰጣል የሚል ነገር ነው የሰማሁትና ሞላሰሱ ቆዳን በደንብ አርጎ ይመግባል ከፍተኛ አይረን እና ማግኒዥየም ካልሽየም በጣም ብዙ ንጥረ ነገር ያለው ንጥረ ነገር ነው ለቆዳ ችግሮች ይሄ ሞላሰስ በሚቀባበት ጊዜ ብዙ የጤና የቆዳ ችግሮችን ሊያስተካክል እንደሚችል የቆዳ ጥሩ ምግብ እንደሆነ ማየት እንችላለን ሌላው ለነጠቀም እንችለው ነገር የእንግሊዝ ጨው ወይም ማግኒዥየም የማግኒዥየም ጨው እሱም በጣም ቆዳን ያለሰልሳል ቆዳ ጤንነትን እንጠብቅበት ተፈጥሯዊ ከሆኑ ምግቦች አንዱ ነው ማለት ነው ድንች ቃጠሎ በሚፈጠርበት በርን በሚፈጠርበት ጊዜ ወይም ደግሞ ሌሎችም እንደ በጉር ያሉ በጣም የሚያሙ ህመሞች ይፈጠሩ በታመሙ የቆዳ ክፍል ላይ በማስቀመጥ ለምሳሌ ድንችን ስላይስ አርገን ልንጠቀመው እንችላለን ወይም ደግሞ በቀል በቀጫጭኑ ቆራርጠነው ቦታ ላይ በማስቀመጥ ከዚያ ደግሞ በላስቲክ በመጠቅለል በተለይ ደግሞ ማታ ላይ አድርጋችሁ ምሽቱ ላይ የሚያስፈልጋውን የህክምና ስራ ካደረገ በኋላ በቀጣዩ ቀን በመቀየር ልንጠቀመው እንችላለን ማለት ነው እና የበሰለ ስትሮበሪ ብዙዎቹ ምናነሳቸው የምንመገባቸው ምግቦች ናቸው የበሰለ ስትሮበሪ በዛው ልክ ቆዳ በጣም እንዲፈካ በጣም እንዲጠራቆሻሻ ነገሮች እንዲወገዱ በማድረግ የሚያስፈልጋውን እርጥበት በመስጠት በሰለ ያለ ስትሮበሪ ከምንጥለው ለቆዳችን ልንጠቀመው እንደምንችል እናያለን መቼም ሳታነሳ አትቀርም ብላችሁ ታስባላችሁ ስለ ሬት ሬት በጣም ወሳኝ ነው ና ለብዙ የቆዳ ነክ ችግሮች ጸጉርን ጨምሮ ራስ ቅልን ጨምሮ ቃጠሎ በሚፈጠርበት ጊዜ ቁስል በሚፈጠርበት ጊዜ አደጋ በሚያጋጥም ጊዜ ይሄንን በመቀባት ቶሎ እንዲደርቅ ደሞ የሚያስፈልጋውን የተለያየ ንጥረ ነገሮች
እንዲሰጥ በማድረግ አሎይቬራ ወይም የሬት ቅጠል በጣም ለብዙ የጤና ችግሮች ልንጠቀም እንችላለን ገጸ በረከታችን ነው ማለት ነው። እንግዲህ እናንተም በሳሙና መልክ በብዙ መልኩ ዛሬ በሻምፖ መልክ በተለያየ መልክ ይሄንን ግባት እንጠቀማለን ለቆዳ ጤንነት በጣም ወሳኝ ነውና እንድትጠቀሙ እናደፋፍራለን። እንግዲህ እነዚህና ሌሎች በጣም በርካታ ነገሮች አሉ። ለዛሬ እዚህ ላይ እናቆማለን። ቆዳችንን ምንጠብቅባቸው በርካታ መንገዶች አሉ። ጤናማ የሆነ አትክልትን መሰረት ያደረገ ያመጋገብ ስርዓት በአጠቃላይ ለቆዳ ጤንነት በጣም ወሳኝ ነው። አትክልትን መሰረት ያደረገ ያመጋገብ ስርዓት ስንል አትክልትና ፍራፍሬ፣ ጥራጥሬ፣ የቅባት እህሎች እንዲሁም ደግሞ ያልተፈተጉ እህሎችን የያዘ ጠቅላላ ያለ ያመጋገብ ስርዓት ነው። ሁሉም ከመሬት የሚበቅሉ ለሰውነታችንና ለአካላችን የሚያስፈልጉ ነገሮች ያሉበት የምግብ ዘዴ ነው ማለት ነው። ስለዚህ እነዚህን በማፈራረቅ የተለያየ ምግቦችን በመጠቀም የቆዳችንን ጤንነት መጠበቅ እንደምንችልም ነግራችሁ ስለነበረን ቆይታ በጣም እናመሰግናለን። ስለተከታተላችሁና አሁንም ከኛ ጋር ቆዩ። የሰማችሁትን አጋሩ፣ እናንተን ተጠቀሙበት እንላለን። ስለተከታተላችሁን በድጋሚ አመሰግናለሁ። ቀጣይ እስክንገናኝ ድረስ በያለንበት መልካም ቆይታ እንላችሁ።